አርባ አመታት ያልበገሩት የዓለማችን አስደናቂው ፍቅር ሰብለወንጌልንና በዛብህን ስንሰማና ስናነብላደግለኛ የፍቅርን መስዋዕትነት ጥግ መረዳቱ አይከብደንም። ነገር ግን የነዚህ ባለ ታሪኮች ታሪክ ከምናውቃቸው ታሪኮች ሁሉ የተለየ እንደሚሆን እርግጠኛ ነኝ። ምክንያቱም እዚህ ታሪክ ላይ ያለችው ሴት የምትወደው ፍቅሯ ለአርባ አመታት ኮማ ውስጥ ገብቶ እስከሚሞትባት ቀን ድረስ ከጎኑ ሳትለይ የእድሜዋን አርባ ዘመናት ገብራለታለች። ሰላም ጤናና ፍቅር ይብዛላችሁ የሆፕ ሚዲያ ቤተሰቦች። ለቻናሉ አዲስ ከሆናችሁ ሰብስክራይብ በማድረግ የወደፊቱን የዩቲዩብ ግዙፍ ቤተሰብ ይቀላቀሉ። ቪዲዮውን ላይክ በማድረግ እንጀምር። የፈረንሳይዋ ሰብለወንጌል ትውልደ ሴኔጋላዊው ጃምፒራ ደምስና ፈረንሳዊቷ ቆንጆ በርና እንደ አውሮፓውያኑ የዘመን ቀመር 1950 ላይ ፍቅር ሲጀምሩ ሁለቱም የ20ዎቹ መጀመሪያ ላይ ያሉ አፍላ ወጣቶች ነበሩ። በወቅቱ ከነበረው የኮሎኒያሊዝም አስተሳሰብ አንጻር የእነዚህ ፍጹም ነጭና ፍጹም ጥቁር ጥንዶች ጉዳይ እጅግ ትኩረትን መሳብ ጀመረ። ፍቅር በሚሉት እብደት የተለከፈችው በርና አንድ ጥቁር በማፍቀሯ ብቻ መገለልንና መተቸትን ለማስተናገድ ብዙም አልጠበቀችም ነበር። እጅግ የከፋው ጉዳይ ግን ይህ ትችትና ወቀሳ የጀመረው ከገዛ ቤተሰቦቿ ነበር። እንኳንስ የጥቁርና የነጭ ጋብቻ ቀርቶ ጓደኝነት እንኳ በማይፈቀድበት በዛ አስቸጋሪ ዘመን በርናና ጃን አብረው መኖር ጀመሩ። ፍቅራቸው ሁሉንም ነገር እንዲያልፉ እንዳስቻላቸው በርና ታስታውሳለች። በፍቅር በኖሩበት ዘመንም ሁለት ወንድ ልጆችን አፍርቷል። ታዲያ እንደ አውሮፓውያኑ የዘመን ቀመር 1982 ላይ ጃምፒር በጉልበቱ ላይ ባስተናገደው ጉዳት ቀዶ ጥገና ለማድረግ ወደ ሆስፒታል ያቀናል። በወቅቱ በሆስፒታል ውስጥ ከፍተኛ የስራ መደራረብ ነበርና ጃምፒር አደምስ ቀጠሮ ተሰጥቶት ወደ ቤቱ ይመለሳል። ቀጠሮንም ጠብቆ ጊዜው ሲደርስ ወደ ሆስፒታሉ ሲመለስ እንደ ክፉ እድሉንና የዛን ቀን የሆስፒታሉ ሐኪሞች የስራ ማቆም አድማ ላይ ነበሩ። ቀዶ ሕክምናው ደግሞ አፋጣኝ እርዳታን የሚፈልግ ነበር። በስንት ትግልና ልመና የተደረገው ቀዶ ጥገና ግን በስህተቶች የተሞላ ሆነ። የዚችን አፍቃሪ ሕይወትንም በእጅጉ ያመሰቃቀለ ሆኖ አለፈ። ከዛች ዕለት ጀምሮ ኮማ ውስጥ የገባው ውድ ፍቅሯ እስካሳለፍነው የፈረንጆቹ ዓመት መስከረም ወር ድረስ አልነቃም ነበር። በድምሩ ለ39 ዓመታት ያክል በኮማ ውስጥ የቆየ ፍቅሯን ስለጠበቀች ምስኪኗ በርና ጥቂት ልናጫወታችሁ ወደድን። በርና እንዴት አደምስ 39 ዓመታትን በኮማ ላሳልፍ ቆይቶ ባሳለፍነው ዓመት ከዚህ ዓለም በሞት የተለየው የሟቹ ፈረንሳዊ እግር ኳስ ተጫዋች ዣን ፒር አደምስ ባለቤት ነች። እሷ የመልካም ሴትነትና የአፍቃሪነት ተምሳሌትም ጭምር ነበረች። ማራኪዋ ሴት በድሉም በሽንፈቱም ከባለቤቷ ጎን አትለይም ነበር። በርናንዴት ካለፉት አራት አስርት ዓመታት ወዲህ የአንድ ቀን ረፍት ለራሷ ሳትሰጥ ባሏን ስታስታምም ቆይታለች። በአልጋው ላይ ሆኖ በስስት ለአርባ ዓመታት አይተዋለች። በየቀኑ ሳትሰለች ልብስ ትለውጥለት ነበር። በርናንዴት ዣምፒየርን በምትንከባከብበት በደቡብ ፈረንሳይ በሚገኘው ኔምስ አቅራቢያ ከሚገኘው ሆስፒታል ውስጥ ለግማሽ ቀን ያክልም እንኳ ቢሆን ወጥታ አታውቅም ነበር። ክፍሉን አጸዳለሁ፣ ደግሞም ጥሩ መዓዛ እንዲኖረው አበቦችን እገዛለሁ። ሐምራዊ ቀለም ያላቸውን አበቦች ይወድ ነበር። እኔም በየቀኑ እነዛን አበቦች ገዝቼ በክፍሉ ውስጥ አስቀምጥ ነበር ስትል በርና ጊዜውን ለሲኤንኤን አስታውሳለች። በርናንዴት ሁልጊዜ ባሏን በማይጠፋ ፍቅር በስስት እንዲሁም በናፍቆት ትጠብቀው እንደነበር ተናግራለች። አደምስ ራሱን እንዳይስትና እስከ ዘላለሙም እንዳይለያት ስትል ብዙ ጊዜ የራሷን እንቅልፍ አጣለች።
የHOPE ሚዲያ ቤተሰቦች ለዛሬ አሰናዳንላችሁ የስካውኑን ይመስላል። በቪዲዮ ላይ አስተያየት ካላችሁ በአስተያየት መስጫው በኩል አድርሱን። በቀጣይ እንድንነሳላችሁ የምትፈልጉት ሐሳብ ካለም በነጻነት አጋሩን። በሌላ ምርጥ ቪዲዮስ እንገናኝ። ደግ ደጉን ከደጎች በላይ ተመኘንላችሁ።